Hope ለመግለጽ ነጻነት ያድናል ልብክ በቀለ እንደው መልስ ወይ ገነ ልቤን እንዳልገሰው ቢያዋክበኝ ምንድል በማድረግ መፍቴው አይገኝ ምን አለ የልቤን ብናገር በሰሙ እንድረዳኛገ ምን አለ የልቤን ብናገር በሰሙ እንድረዳኛገ ሰማኝ እስካገኝ ሁሉ ግዜ ጮሃለሁ ሐሳቤን ገትቼ እንዴት ኖራል አልተነጋገሩ አይገኝ ምስጢሩ ስመባባላችን አይበጅም ለምን ምን አለ የልቤን ብናገር በሰሙኝ እንድረዳኛገ ምን አለ የልቤን ብናገር በሰሙኝ እንድረዳኛገ ነጻነት ህገት ነው ሐሳብ ይጨምራል በመናገር ክሎት ስንቱ ይጎመዳ ማረጉ ይቀማል ባለመናገሩ ስንቱ ዝም ያለ በመፍራት ለግም ምን አለ የልቤን ብናገር በሰሙኝ እንድረዳኛገ ምን አለ የልቤን ብናገር በሰሙኝ እንድረዳኛገ Wake up.